ሰላም የሳሚቴክ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ ፍጹም ደህና ነኝ እግዚአብሔር ይመስገን። ዛሬ የማሳያችሁ ደግሞ ማውዛችሁ ወይም የማውዛችሁ ከርሰሯ አልንቀሳቀስ በምትልበት ሰዓት እንዴት ማስተካከል እንደምትችሉ ነው ይዤላችሁ የመጣሁት ቪዲዮውን እስከ መጨረሻው ተከታተሉት። ስለምትከታተሉኝ አመሰግናለሁ። ምን ይላል? How to fix when your computer mouse cursor is not working or moving ይላል። አሁን ሆም ብላችሁ ሳይሆን እንዳጋጣሚ ኪቦርዳችሁን በምትነካኩበት ሰዓት የሚፈጠር ስህተት ሊሆን ይችላል። ይሄ ሚስቴክ ኦር ፕሮብሌም የሚያጋጥማችሁ አውቃችሁ ሳይሆን ሳታውቁ ድንገት ማለት ነው። ስፔሻሊ ነን ቴክኒካል ኦር ነን አይቲ የሚባሉ ተጠቃሚዎች ማለት ነው። ኢንኬዝ አሁን በላፕቶፕ ሞዴል ቶሺባ ኬዝ ነው ማሳያችሁ። ኪቦርዱ በምትነካኩበት ሰዓት ጽሁፍ በምትጽፉበት ሰዓት እንዳጋጣሚ የምትነኩትን ኬዝ ሳታውቁ ሎክ ታረጉታላችሁ እና የነካችሁ ኪቦርድ ይጠፋቸዋል። መመለስ እንዴት ምን እንዳለባችሁ ራሱ ግራ ይገባቸዋል። ስለዚህ እናንተ ምን ታደርጋላችሁ? የኔን ቪዲዮ ማየት በቀጥታ FN + F5 ከፈንክሽን ኪ ከF1 እስከ F12 አሉ ፈንክሽን ኪ የሚባሉ ከFN እና ፈንክሽን ኪ F5ን በመትነኩበት ሰዓት ፕሮብሌማችሁ ፊክስ ይሆናል ማለት ነው። FN + F5 anyways FN + F5 ከኪቦርዳችሁ በመነኩበት ሰዓት የኮምፒውተራችሁን ማውስ ዲሴብል ኦር ኢኔብል ትሆናለች። ባለችበት ፓውዝ ነው ትቆማለች ማለት ነው። ምን ማለት ነው? ታች ፓዱ ሎክ ሆኗል ማለት ነው ወይም ዲሴብል ተደርጓል ማለት ነው። ስለዚህ FNን ስትነኩ ምን ይሆናል? አክቲቭ ይሆናል። FNን ደግሞ ስትነኩ ምን ይሆናል? ኢንአክቲቭ ወይም ዲሴብል ይሆናል ማለት ነው። ስለዚህ እነዚህን በማድረግ ፈንክሽን ኪያችሁንና FN እና F5 መጠቀም አስተካክል ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ላሳያችሁ። አሁን FN + F5 ልንካ። ያው ለምን ታምር እየተንቀሳቀሰልኝ አይደለም? ይሰማችኋል አይደለ? ራይት ክሊክ እያደረኩ ነው፣ ሌፍት ክሊክ እያደረኩ ነው፣ ዳብል ክሊክ እያደረኩ ነው፣ በፍጹም አይሰማም። ሶሪ ፓውዝ ሆና ከርሰሯ አትንቀሳቀስም ማለት ነው። ስለዚህ እናንተ FN + F5ን በምትነኩበት ሰዓት ይንቀሳቀስላችኋል ወይም ይሰራላችኋል ማለት ነው። ይሄው አሁን ሰራልኝ ማለት ነው። አሁን ደግሞ FN + F5ን ብነካ አይንቀሳቀስም። ኦፍ ኦር ኦን ማድረጊያ ናቸው ማለት ነው እነዚህ ሎኮች። የቀጣዩን ቪዲዮ መሰራላችሁ የኮምፒውተራችሁ ብራይትነስ እንዴት ማስተካከል የሚችል ቀጣዩን ቪዲዮ ተመልከቱ። ይሄን ቪዲዮ ስለተከታተላችሁት ከልብ አመሰግናለሁ። ቴንክ ዩ